በተያዘው የክረምት በጎ ፍቃድ አገልግሎት ዝቅተኛ የገቢ አቅም ያላቸውንና ድጋፍ የሚሹ ወገኖችን ቤቶችን ለመጠገን ቅድሚያ ሰጥቶ እየሰራ መሆኑን የጎንደር ከተማ አስተዳደር አስታወቀ። ከተማ አስተዳደሩ የክረምት በጎ ፍቃድ አገልግሎት ሲያስጀምር እድሳት የሚደረግላቸው 130 የአቅመ ደካማ ቤቶችን መለየቱን ገልጿል። ምስጋናው ከፍ ያለው በጎነት ለኢትዮጵያ ከፍታና ለአብሮነት በሚል መሪ ቃል የክረምት በጎ አድራጎት ተግባር ማስጀመሪያ መርሃ ግብር በጎንደር ከተማ ተካሂዷል። በማስጀመሪያው መርሃ ግብር የአቅመ ደካሞች ቤት እድሳት የተካሄደ ሲሆን እድሳት የተደረገላቸው ወገኖች በከባድ ችግር ውስጥ የነበሩ መሆናቸውን ገልጸው ለተደረገላቸው ሁሉ ምስጋና አቅርበዋል። ጨንቆይ ነበር ምን እንደማደርግ። አሁን አፈረሰ ድረሳችሁ ነው እንጂ ፍራሽን ፌስታል ጠቅልዬ እንደ ግድግዳት ቁጭ እየነማደር በጣም ደስ ነው ያለኝ። እኔ እንጃ በጣም ደስ ነው ያለኝ። ክፍለ ከተማም ከዚህ በፊትም ያው ጥያቄ አቅርበና ነኝ ያው በዛሬ ነገ ይሰራላቸዋል በማለት ያው አሁን ባለው በመልካም ፍቃድ በጎ አድራጎት ፍቃድ ያው በዚህ ከኛ ክፍለ ከተማ ቀበሌ 13 አሜሪካ ሰፈር በሚባለው ተጀምሮልና ሊሰራልን ነው በመሰረቱ ያው ደስ ብሎናል። በከተማ አስተዳደሩ ውስጥ በክረምት በጎ አድራጊዎች የመሰረተ ልማትና ትምህርት ስራዎች ሲተገበሩ ቆይተዋል። የአቅመ ደካሞች ቤት እድሳት የዚሁ መርሃ ግብር አካል መሆኑን የጎንደር ከተማ አስተዳደር ተቀዳሚ ከንቲባ ባዩ አባይ አስታውቀዋል። እንደ ከተማ የለየናቸው ከ130 የሚሆኑ ቤቶች አሉ። እነዚህም ቤቶች በከተማና የከተማችን ማህበረሰብ አስተባብረን የምንጠግናቸውና የምናድስ ይሆናል። በቀጣይም በሁሉም ክፍለ ከተማና በቀበሌ ደረጃ እነዚህ በተለይ አረጋውያንና የአቅመ ደካሞች ቤት ጥገናና እድሳት በዚህ ክረምት አብረን ምንሰራቸው ነው የሚሆኑት። የጎንደር ከተማ ወጣቶች በተለያዩ አደረጃጀቶች በመሳተፍ የበጎ አድራጎት ስራዎች እየፈጸሙ ነው ያሉት ተቀዳሚ ከንቲባው ወጣቶች እያከናወኑት የሚገኘው መልካም ተግባር ተጠናክሮ ሊቀጥል የሚገባ መሆኑን ጠቁመዋል። በእንደዚህ በጎ ስራዎች በመሳተፍ ሁላችንም ለከተማችን ብልጽግና፣ ለከተማችን ለውጥ ሁላችንም በዚሁ አጋጣሚ እንድንተጋ ጥሬን አቀርባለሁ። ሁሉም አካል ይህን የበጎ ፈቃድ ዛሬ አስጀምረነዋል። በሁሉም በክፍለ ከተማም በከተማችን ደረጃ በንቅናቄ ተጠናክሮ የሚቀጥል ይሆናል ማለት ነው።